سلام يتكبراتشو تملكاتشو تشاتشن يقدامي بونا يبركة ساعات هاتشن لاي نغنيا لنزاري ببركة مسانا دواتشن ببهدار انفرستي كسامونون نغدي يأسرول تنياك في البيراوي ملكة جافتنا مالتنو يوصدو تماريو چوتي تاتشون تمرت منيشتر يفادرقوال بزي مسارت يبهدار انفرستي يبهدار ستيم سينتر ويم ستيم ماكل تفتاي تماريوش دمو مولو هلوم تماريوش مالتنو بمالف انجدي باقرا كف درجة بكفتانيا وطيت إلاك وطيت كاس مزق قوت مرتبيتو تشوست عندو مهون چلوال يبهدار ستيم ماكل زندرو عمت بچا سايحون بالفو عمتم انجدي ياسفتنا چون مولو تماريوشون بمولو بماسالف انجدي تلق تاريك مسرات چلوال يناس ملك تنزاري بماكلو تغينتن لازي لو تماريوش وطيت عمانت مسترو من دنو يتماريوش تغجيس مني مسلال اتقالا يبهدار انفرستي دي ولكن የስቲም ማከሉ ላይ ያሉ የመማር ማስተማር ሂደቱን የሚያግዙ ስራዎች ምንድናቸው ይላል እናንተ ልናደርስ እንዲሁም ደግሞ ያባስመዘገበው ውጤት ልናመሰግን ወደን እዚህ ተገኝተናል እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እንግዲህ ስቲም ሴንተር ለሞስ የዛሬ 12 አመት አካባቢ ነው የተጀመረው ስንጀምር በኢትዮጵያ የኤሌክትሪካል ምህንድስና ሞራን ማህበር የሚባል ጉባኤያቸው እዚህ ባህር ዳር ከተማ ባህር ዳር ዩኒቨርሲቲ አካሄደው ነበር በዛ ፕሮግራም ራት ላይ ራት እየበላን ይያለን ይሄ የሞራ የኤሌክትሪካል ምህንድስና ሞራን ማህበር ምንድነው ለትምርቱ አስተዋጽኦ ማድረግ ያለበትና መሬት ላይ የሚያርፍ ነገር ምን እንስራ የሚል ያነሱ ነበር የዘርፉ ባለሙያዎችና በአጋጣሚ እኔና በወቅቱ የነበረው ፕሬዝዳንታችን ዶክተር ባይሌ አብረን ታደመን ነበር ይሄንን ጉዳይ በተለይ ዶክተር አለማየው የሚባል የዘዋባል ሆነ ማውረድ አለብን ወደታች ሁሉ ጊዜ መሰባሰባችን በሙያ ማብራችን አማካኝነት መገናኘታችን ወደ ትምርት መውረድ አለበት የሚል አጽንኦት ሰጥተው ይወያያሉ በዛን ጊዜ እኛ ለምን ኃላፊነቱን አንወስድምና አንጀምርም ባህር ዳር ዩኒቨርሲቲ ለምሳሌ እንዲ ብናረክ ሚል ሐሳብ ሸራረግናቸው በጣም ደስተኞች ነበሩ ስለዚህ በሚቀጥለው ክረምት አውትሪች ፕሮግራም እንጀምርና የዩኒቨርሲቲውን ነያ በዛ በክረምት ተማሪዎች የዩኒቨርሲቲ ተማሪዎች ቁጥራቸው ትንሽ ስለሆነ የዩኒቨርሲቲውን ሀውት ለምሳሌ ክላስሩም ዶርሚተሪ እና ላብራቶሪዎች ነጻ ስለሚሆኑ ለምን አንጀምረው የሚል ሐሳብ ሸራረግናቸው በጣም ደስ የሚል ሐሳብ ነው እንቀጥል ታባለ በዛው ዝግጅት አደረግን በሚቀጥለው 2003 መጨረሻ 2004 ላይ የአውትሪች ፕሮግራም ብለን ወደ 650 የሚሆኑ ተማሪዎችን በአማራ ክልልና በቤንሻንጉል ጉሙዝ ሁለቱ ክልሎች ቅርብ ስለሆነ አስተባብረን ከደብረ ብርሃን ጀምሮ ሁሉም አማራ ክልል ያው ትምርት ቢሮ ስለሆነ ያስተባብርልኝ ነበር ተማሪዎችን አስጠራን ጀምር ነው ስለዚህ አላማው ምንድነው የነበረው ሲቋቋም የሳይንስ ትምርቶቹን በተግባር እንዲተረጎምበት ነውና ለአራት አመታት እሱን ሲያደርግ ቆይቶ በበጋ ወቅት ባዶ በመሆኑ ያው ተማሪዎች መጥተው ከየትምርት ቤቱ ነበር ፕሮጀክትና እነኚህ የሳይንስ ልምምዶች ወይም የላብራቶሪ ስራዎችን የሚሰሩት ስለዚህ እሱን ተሰረገ በ2008 ዓመተ ምህረት ከጊዮን ትምህርት ቤት 100 ተማሪዎችን አምጥቶ ተቀበለ ከዛ በኋላ በየአመቱ 50 50 ተማሪዎችን 9ኛ ክፍል እንቀበላለን ማለት ነውና እነኚህ 50 ተማሪዎች ያው በሁለት ክላስ ነው የሚሆኑት አንድ ክፍል ላይ 25 ተማሪዎች ኖሮና መግቢያ መስፈርታቸው ጥሩ ውጤት ያላቸው በሳይንስ ትምህርቶች ከ80 በላይ ያላቸው የ7 እና የ8 ይታያሉ ሱበሱ ከተመዘገቡ በኋላ የመግቢያ ፈተና ይፈተናሉ ማለት ነውና እሱን ያለፉ ተማሪዎች 50 ተማሪዎችን እንቀበላለን ስለዚህ እነኛ 50 ተማሪዎች ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል እኛ ጋር ይከተላሉ ማለት ነውና በማጆሪቲ ደግሞ ሴቶች ይበዛሉ እንዳያያችኋቸው ስለዚህ ያው የሴቶች ተሳትፎ እዚህ ላይ በደንብ አንዳንድ ጊዜ 60% አንዳንድ 50% ይደርሳል ወደዚህ ስቲም ሴንተር ለቃላቀለሻልኩት ከ8 ወደ 9 በመናልፍበት ጊዜ
ማስተዋቂያ ሲወጣ ሰምቼ ነበርና የስምንተኛ ክፍል ተማሪዎችን አወዳድሩ መቀበል ይፈልግ ነበር ከዛ ትራንስክሪፕት አመጣው ተመዘገብኩኝ ከዛም ተፈተነን ከተፈተነ ውስጥ አለፍኩኝና ወደዚህ ልቀላቀል ቻልኩ ማለት ነው በዩኒቨርሲቲ መምህራኖች ናቸው የሚያስተምሩን እንዲሁም ደግሞ እኛን የተቻለ ወቀት እንድናገኝ ሲሉ የተለያዩ ምንጮች ተጨማሪ ትምህርት ያመጡ እንዲሁም ደግሞ የተሻለ ወቀት እንድናገኝ ያደረናል ብሎ የሚያስቡትን ተጨማሪ ነገር በመስጠታቸው የተሻለ ወቀት እንዲኖረኝ አርጎኛል በተጨማሪም ደግሞ ያንዳንዱ ነገር በላብራቶሪ አስተግፈን በመስራታችን ከቴዎሪውም በላይ በሪል ላይፍ ላይ ምን አይነት አፕሊኬሽን እንዳለው ማወቅ ይችላል ማለት ነው የባህር ዳር ስቲም ሴንተር መጀመሪያ የተለየ ነገር የሚያደርገው ወይም ለየት ከሚያደርገው ከሌሎች ትምህርት ማስተማር ሂደቱ የሚሰጥበት መንገድ ነው ማለትም የሚሰጠው በ ዩኒቨርሲቲ መምህራን ነው ከዛ በተጨማሪ እዚህ ያሉት ተማሪዎች በጣም ጎበዝ ተማሪዎች ናቸው ማለት በጣም የተማሩ ተማሪዎች ናቸው እና እነዚህ ተማሪዎች የመማር ማስተማር አካባቢውን በጣም ማለት ጥሩ እንዲሆን አድርገውታል ተማሪዎችም መምህራንም ማለት ነው ሲቀጥል ደግሞ እዚህ ተማሪዎቹ ተግባር ተኮር በሆኑ ትምህርቶች እንዲማሩ ይደረጋሉ ማለት እንድንማር እንደረጋለን ከዛ በተጨማሪ አሁን የተለያየ የፈጠራ ስራ ወይም ፕሮጀክቶችን መስራት ከፈለግን አይዲያ ካለን ማንኛውንም መምህር አናግረን እንዲሁም አጋዥ መምህር ወይም አድቫይዘር ሊመደብልን ይችላል ማለት ነው በእቃም ሆነ በገንዘብም ያግዙናል ከዛ በተጨማሪ እዚህ የተለያየ ፕሮግራሚንግ ላንጉጆችን እንማራለን ማለት አሁን መሰጠት የጀመረው በአዲሱ ካሪክለም ከዛ በፊት እዚህ ስቲም ሴንተር እንማር ነበር ማለት ነው ስለዚህ በቴክኖሎጂውም በትምህርቱም በሁለቱም በኩል የተሻለ ሆነን እንድንወጣ ስቲም ሴንተር በጣም ማስተዋጽኦ እያደረገልን ይገኛል ማለት ነው ኢንኩቤሽን ሴንተሩ ይሄኛው አንዱ ፕሮግራም ነው ወደ 6 ፕሮግራሞች አሉ ይሄኛው ሳይንስ ሸር ካምፓስ ተማሪዎችን እናስተምረው ሳይንስ ሸር ካምፓስ ይባላል ሳይንስ ሸር ካምፓሱ አይሲቲ እና እንግሊዘኛን ጨምሮ እዚህ እናስተምራለን የሶሻል ሳይንስ ትምህርቶችን ደግሞ እዚህ ሽማቦ ከጎረቤታችን ትምህርት ቤት እናስተምራለን ማለት ነውና እነኚህ ሳይንስ ሸር ካምፓስ ይባላሉ 50 ተማሪዎችን እንቀበላቸው እነኚህ ተማሪዎች ሌላኛው ፕሮጀክት ነው በአመት የፕሮጀክቶቹ ይሳተፋሉ እንዲሳተፉም ያው ይበረታታሉ አንዳንዴም ግዳጅም አለው ማለት ነውና የፈጠራ ፕሮጀክቶች እንዲሰሩ እናግዛቸዋለን ስለዚህ እኛ ምንድነው እናደርገው ፕሮፖዛል ይጽፋሉ ሜንተር እናዘጋጅላቸዋለን በዛ መሰረት የሚያስፈልጋቸውን ግባት ዩኒቨርሲቲው ያሟላ ፕሮጀክት ይሰራሉ ስለዚህ የሎካል ፌር አለን የሳይንስ ፌር ውድድር አለን በየአመቱ ከዛ ደግሞ የተመረጡ 3 ፕሮጀክቶች ወደ ናሽናል ሳይንስ ፌር አለ ሁልጊዜ ጥቅምት መጨረሻ ላይ የሚደረግ ማለት ነው ወደ እነሱ እንልካለን ይሄው ማከላችን በርካታ ፕሮግራሞች ነው የሚያካሄደው ወላጆችን እናሳትፋለን የጋርደኒንግ ስራ እናሰራለን የፕሮጀክት ስራ ልጆች ይሰራሉ ያው አሁን ከኮቪድ በኋላ ቀዝቀዝ አለብን እንጂ ውድድሮችን በጣም ጠንካራ ውድድሮችን እናካሄዳለን ምናልባት አስተውሶ ከሆነ ሮኬቶችን ሁሉ በተለያየ ሬንጅ የሚሄዱ በውሃ የሚሰሩ ሮኬቶችን በኬሚካል የሚሰሩ ሮኬቶችን ሁሉ እስከመስራት በህክምናውም ብዙ ለህክምና መፍትሄ ሊሰጡ የሚችሉ ቴክኖሎጂን እናመርተዋል ልጆች ከመህንድስናው ጋር ተያይዞ ሂሳብን ፊዚክስን የኬሚስትሪን ህግ በመተግበር በጣም በርካታ ፕሮጀክቶች ላይ እንዲሳተፉ አድርገናል ልጆቻችን በዛ ያለፉ ልጆች አሁንም በጣም ትልልቅ ደረጃ የደረሱ ኮሪያ ትልልቅ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ላይ ተምረው እዛው አስተማሪ ለመሆን የበቁ ልጆች አሉን አሜሪካም ኤምአይቲ ጀምሮ ኦክስፎርድ ኢቨን ሲሊከን ቫሊ ያሉ ኩባንያዎች ሁሉ አሜሪካ እየጋበዟቸው ጉግል ሳይቀር እንዲሄዱ ያደረግናቸው ልጆች አሉ። ምክንያቱም እዚህ አጫጭር ስልጠናዎችን እንሰጣለን ገርልስ ካን ኮድ ዩ ካን ኮድ እንዲሚባሉ ኮዲንግ ፕሮግራሞች በእነሱ በኮምፒውተር ቋንቋ የተለያዩ ስልጠናዎችን ሲያገኙ እነዚህ ልጆች አቅማቸውን ያዩና ከውጭ የሚመጡ አሰልጣኞች ወደ ዓለም አቀፍ ግንኙነት ይፈጥሩላቸዋል በዛ ሄደው እየተማሩ ትልልቅ ደረጃ ያደረሱ ልጆች አሉ። የሚሰጡ አገልግሎቶች በማንኛውም የተፈጥሮ ሳይንስ ትምህርቶች የራስ የሆነ የሙከራ ክፍል አለ
ማለትም በተግባር የምንማርባቸው ክፍሎች ያንደ መጽሐፉ የሚያዝዘውን የተለያዩ ላብራቶሪዎች እንሰራለን ማለት ነው። ከዚህ በተጨማሪ ይሄ ላይብራሪ እንደምታዩት ለማንበብ በጣም ምቹ ነው። እንደገና ክፍሎቹም በአንድ ክፍል 25 ነው ሆነ የምንማረው እና ስለዚህ ይሄ ደግሞ ለኛ በጣም ትልቅ አስተዋጽኦ አለው ማለት ነው። በጣም ደስ የሚሉ ቤተሞከራዎች ወደ 14 የሚሆኑ ቤተሞከራዎች አሉ። ከዩኒቨርሲቲ በተሻለ ደረጃ ያላቸው ግን ለሃይ ስኩል ተማሪዎች ሊመጥኑ በሚችል መንገድ አደረጃጀተን እነዚህን ቤተሞከራዎች አስጀመር። ዩኒቨርሲቲ ስንገባ እዚህ በተለያዩ ነገሮች ራሳችን ስለያየ ነው ብዙም ፊልድ ለማምረጥ አይከብደንም። ሁለተኛ እዚህ ዩኒቨርሲቲ መምህራን ስለሚያስተምሩን የዩኒቨርሲቲ ህይወት ለኛ በከፊልም ቢሆን አውቀናል ወይም ደግሞ ቀለል ብሎልናል ብዬ አስባለሁ። ምክንያቱም መምህራኖቹ ስለምናቃቸው የመማር ማስተማር ሂደቱ ምን አይነት እንደሆነ ስለምናውቀው እንዲሁም ደግሞ በተሻለ መጠን ራሳችንን ችለን ከበትምህርቱ ራሳችንን ችለን እንድንወጣ ስላደረጉ ይሄ ነገር ለዩኒቨርሲቲ ህይወታችን እንዲሁም ደግሞ ከነበረኝ ትምህርት ቤት በተጨማሪ ያገኙት እዚህ ይሄን ነው። ተማሪዎች ደግሞ ብሬክ በሚኖራቸው ሰዓት ለምሳሌ ጥር ላይ በጥርና በየካቲት መሃል የሴሚስተር ብሬክ አላቸው ከአንድ ሳምንት እስከ ሁለት ሳምንት። እሷን ሳምንት ካምፕ ፕሮግራም ብለን የስቴም ካምፕ ልጆችን አመተን ዩኒቨርሲቲ ውስጥ ቤትም ምግብም እየሰጠን እዚሁ ከቤተሰቦቻቸው ውጭ ሆነው ራሳቸውን ችለው ኢንዲፔንደንት ላይፍ እንዲጀምሩ ብለን ሀሳብ አመጣን። እሱንም ጀመር። ያው ሳይንስን በቀልድ መማር ያው ሞቶአችን ሁሉ ጊዜ የሚለው how to learn science through fun በሚል ሳቤ ይዘን ካምፕ እናረጋቸዋለን። መደበኛ ትምህርት ሳይሆን የሚማሩት ዝም ብሎ ለምን ይሄ ሆነ በዚህ ምክንያት ነው ብለው justify እንዲያረጉ እንዲፈላሰፉ ስለ ጸዋት ስለ በጸዋት ስር ስላሉ ስለ ስፖርት ራሱ ሳይንስ አለው እዛ ያንዳንዱ ለምን ይሄ ሆነው ዝም ብሎ ስለሆነ ሳይሆን በዚህ ምክንያት ነው ብለው ቻሌንጅ እንዲያረጉ እድሉን እንሰጣቸዋለን። ዙት የተነሳውን አላማ አትሊስት በሳይንስ ፍላጎት ያላቸው ልጆች እስካሁን ድረስ እየተቀበልን ነው ማለት ነው። ሶሻል ሳይንስ ይማሩ እንጂ ያው ሙሉውን ከ11ኛ ክፍል ጀምሮ ሳይንስ ነው የሚገቡት እነኚህ ልጆች። ስለዚህ ያው ከሞላ ጎደል የተሳካ ነው። ዩኒቨርሲቲ ገባሉ ልጆቻችን እስካሁን ወድቆ የሚያቀ ያለን ባይዘው ከዚህ ከሁለት አመቱን በፊት የነበሩ ሁለት ጊዜ አስፈትነን አሁን አራተኛ አስፈትነን ነው። በአራቱም ምንም ተማሪ ወድቆ አያውቅም። ሩት ባያሌው ባላለው የስቴም ኢንኩቤሽን ሴንተር የ12ኛ ክፍል ተማሪ ነኝ። ያመጣሁት ውጤት 602 ነው። የነበረኝ ዝግጅት ያው ኦብቪስሊ እንደሚታወቀው ስቴም ሴንተር ስንገባ መምህራኖቹም ጥሩ ናቸው፣ በደንብ ያግዙናል፣ እውቀታቸውን ሳይሰስቱ ያካፍሉናል። ስለዚህ እና ደግሞ ፊው ነምበር ነው ያለው፣ ትንሽ ቁጥር ነው ያለው። ዴርፎር ዊ ሃቭ አ ጉድ የመምህራንና የተማሪ ግንኙነት ሴፎር። ይሄ ደግሞ ይሄ የምናውቀውን ነገር እንድናጎለብት አድርጎናል፣ እውቀትን በደንብ እንጨብጥ አድርጎናል። እና ቤት ሂደህ ደግሞ የምታደርገው ኢፈርት አለ፣ በደንብ ኖታ ወጣ ማንበብ፣ ጊዜን በታይም መከፋፈል፣ የሚያስፈልጉትን እና አላስፈላጊ የሆኑ ነገሮችን ለይቶ ማወቅ ራሱ አንድ ትልቅ ነገር ነው። እና እሱ ነገር ከፋፍሎ አውቆ በደንብ መስራት ለዚህ ውጤት ያበቃል ብዬ አምናለሁ። በዚህ አመት ያመጣሁት ውጤት 607 ነው። ስቲም ሴንተር በጣም ጥሩ አስተማሪዎች ነበሩት። እነዚህ አስተማሪዎች ራሴ እንድገፋ አድርገውኛል። ከዛ በተጨማሪ ተማሪዎቻችን ያው ትንሽ ጎበዝ ተማሪዎች ስለሆነ ሰብሰብ ያህል ኢቨን ተማሪዎች አንድ ላይ ራሱ በደንብ ጎበዝ ተማሪዎች ሰብሰብ ስንል ራሳችን እንገፋፋለን እና እሱ በጣም ረድቶኛል። በራሴም በጣም ብዙ ጥሪ ያለው ብዬ አስባለሁ። የሆነ ነገር ሲከብደኝ ኢንተርኔት ጋር ወይም የተለያዩ መጽሐፎች ጋር ሪሰርች እያደረኩ በደንብ ሰራ ነበር። በደንብ እንዲገባን ደግሞ በኤክስፐሪመንት ያግዙታል፣ የኦልሬዲ ኤግዚስት የምናደርገው። ስለዚህ ያ ነገር ማይንድ ሴታችን ውስጥ በደንብ እንዲቆይ ያደርገዋል ማለት ነው። የምንረዳውን አድማስ ያሰፋልናል። ዘርፎር ይሄ ደግሞ በደንብ እንድንረዳ ለነገሮች ያለን እውቀት እንድንጨምር ያደርገናል። ስለዚህ ማዕከሉ ደግሞ ትልቅ አድቫንቴጅ አለው ማለት ነው። ብዙ ትምህርት ቤቶች ላይ የሌለ እዚህ ያላቸው ግብዓት የተሟላ ነው።
የሚማሩትም በተሻለ መምህራን ነው ማለት መምህራን ተመርጠው ነው የሚመጡላቸው መጀመሪያ ዲፓርትመንቱ ሲመድብ ከዩኒቨርሲቲ መምህራን ነው ፒኤችዲ ያላቸው እስከ አሶሺየት ፕሮፌሰር ድረስ ያሉ ነው የሚያስተምሯቸው አይ ቲንክ ልጆቹ ለዚህ ውጤት መብቃታቸው ብዙም የሚያስደንቅ አይደለም ቢኮዝ ከሚደረግላቸውና ካለው ጥረት እና የልጆቹም ጥረት ከሰዓት ማክበር ጀምሮ ፕሮግራም እስከመሆን ድረስ ልጆቹ ራሳቸው ሊድ ማድረግ የሚችሉ ነው ባይዘው ወይ ጥሩ ጥሩ ሊደር የሚወጣቸው ልጆች ናቸው ዋናው አላማው ስንጀምርም እጁ የተፈታታ ለምን ብሎ የሚጠይቅ ሳይንስን የሚፈትሽ የሚፈትን ለችግሮች መፍቻነት እንዲያውል ሰማይ ለምንድነው ሰማያዊ የሆነው ውሃ ለምንድነው ወደታች የሚፈሰው ለምን ወደ ላይ አይፈስም ይሄንን ሎጂካሊ የሳይንስ ትንታኔውን ይዘው እንዲወጡ ከማድረግ አንፃር ነበር ሳቢያችን የነበረው ተአምናና ዘንድሮ ያው አጀንዳ ሆኖ ናሽናል ስለሆነ እንጂ እኛ የፈተናቸው ተማሪዎች በሙሉ ዩኒቨርሲቲ ነው ሲገቡ የነበረው አሁን ለአምስተኛ ጊዜ ነው ያስፈተነው ስለዚህ በሙሉ እስካሁን ያስፈተናቸው ልጆች ይሄው ዩኒቨርሲቲ የሚገቡ ልጆች ናቸው ሁሉም ይሄ ደግሞ እውነት ለመናገር ለፈተና ብቻ ሳይሆን የሚዘጋጁት እነሱ ከውቀት ጋርም ነው አንዳንዴ እኮ ለማመን ይከብዳቸዋል አሁን ባለፈው የሳይንስና የማኖይ ቴክኖሎጂና ኢኖቬሽን ሚኒስተር በተገኙበት እዚህ የወጣቶች ማዕከል አዘዋጎል ያለው አምና አንድ የሳይንስ ጉባኤ አካሄደን ነበር እና እዛ ላይ የኛ ኤስቲኤም ተማሪዎች የሰሩትን ስራ ፕሬዘንት ያደርጉ ነበር እዛና ሚኒስትሩና አብራዎች የመጡ ሰዎች ይደነቁ ነበር የዩኒቨርሲቲ ፕሮፌሰሮች የሚያቀርቡትን አይነት ነው ግኝታቸው እሳቢያቸው ያዘጋጁት ፕሬዘንቴሽን የሚገርም ነበር እና ፖስተራቸውን ሲገልጹበት የነበረው ቋንቋ ይሄ ውስጣቸው እውቀት እንዲኖር ዝም ብሎ ፈተና እንዲያልፉ ወይም ለፈተና ተዘጋጅተው 100% እንዲያመጡ ሳይሆን ውስጣቸውም አውቆ ብንችል ፈተና 100% እንዲያመጡ እንፈልጋለን ትንሽ ውጤት ማንንም አይፈልግም ግን ውስጣቸው ደግሞ በደም የበለጸገ እንዲሆን ማድረግ ነው የኛ ፍላጎት ለዛም ነው እኛ አሁን ምን መደበው ለምሳሌ አስተማሪ ብቻ አይደለም ቴክኒካል አሲስታንትን መደባለን በእያንዳንዱ ኮርስ የሳይንስ ኮርስ የማይሰራ ላብራቶሪ የለም ሁሉንም ኤክስፐሪመንት መጻፉ ላይ መማሪያ መጻፋቸው ያለውንና ቢዮንድ በተጨማሪም እየሄዱ ምን መደባቸው ቴክኒካል አሲስታንቶች የዩኒቨርሲቲ አስተማሪዎች እንዲያሰሯቸው ነው እናደርገውና እና እነዚህ ልጆች ከፈተና ባሻገርም ሆነው እንዲወጡ ነው እናደርገው የነገው ያገሪቱ ተረካበ ቴክኖሎጂስቶች ሳይንቲስቶች በህክምናው ምህክምና ሊቃን እንዲሆኑ ሁሉንም ቀዳዳ መድፈን ስለማንችል ቢያንስ በሳይንስ ዘርፍ የተወሰኑ ልጆችን ለዚች ሀገር አስተዋጽኦ ማድረግ አለብን ማበረከት አለብን ብለን እጃቸው የተፈታታ የእውነት የሚጠይቁ የእውነት የሚመልሱ ሳይንስን ቻለንጅ ሊያደርጉ የሚችሉ ቴክኖሎጂን ቻለንጅ ሊያደርጉ የሚችሉ ለእያንዳንዷ ችግር መፍትሄ ሊያመጡ የሚችሉ ልጆችን እጃቸውና ጭንቅላታቸው ሰፋ ብሎ የሚሰበረውን ሰብረው ጠግነው የሚበጠሰውን በጥሰው ቀጥለው እንዲወጡ ለማድረግ ብለን ያቋቋምነው ማዕከል ነው። አይቲክ ጥሩ ትራክ ላይ ነው ያለን ነው ምናልባት the last 3 years በአገራዊ ሁኔታው የፈለግነውን ያክል መስራት አልቻልንም ከገባትም አንፃር ትንሽ ውስንነት ነበር ከዛውጭ መምራንም የእውነት ስለሚከፈላቸው ሳይሆን እነዚህ ልጆች ላይ የሚያውተን ተስፋ ታሳቢ በማድረግ ከልባቸው ነው የሚሰጧቸው ለልጆቹ ልጆቹ በጣም ዲማንዲንግ ናቸው ጠያቂ ናቸው ፍላጎታቸው በጣም ሰፊ ነው ያንን ሊመልስ በሚችል ደረጃ መምራንም ተዘጋጅተው አስተዋጽኦ አድርገው አይ ቲንክ ለዚህ በቅተናል ብዬ ነው ማስበው በዚህም ደስተኞች ነን እንግዲህ ባለፉት አመታት ሁሉንም ስናስፈትን ሁሉም ዩኒቨርሲቲ ውስጥ የሚገቡ ልጆች ናቸው ያው የኛ ትልቁ ስጋት የነበረው ዩኒቨርሲቲ ሲገቡ ዝም ብለው ምክንያቱም ብዙዎቹን አልፋቸው ይላል አሁን ዩኒቨርሲቲ ሲጀመር መጀመሪያ ላይ አሁን የኛ ልጆች ሲሄዱ አይድል ማን በቃ ስራጥ ነው የሚያዩ ለምን ኦሬዲ ቀድሞ ያወቋቸው ነገሮች ነው የሚማሩት በተለይ አንደኛ አመት ፍሬሽ ማን ፕሮግራም ላይ ብዙዎቹን ስለሚያቋቸው አይድል እንዳይሆኑና እንዳይባክኑብን የሚል ነበር ለዚህም ያው እንዳገር ብዙዎቹ ነገሮች በፈልግናቸው ልክ ሳይሄዱ ቀሩ እንጂ በዛን ጊዜ የነበረው የሳይንስና ከፍተኛ ትምህርት ሚኒስተር ትልቅ ኃላፊነት ወስዶ የነበረው እነዚህ ልጆች ለናስተምርበት ምንችል ዩኒቨርሲቲ እንዳገር ማዘጋጀት አለብን ምክንያቱም እነዚህ ኦቨር ኳሊፋይድ ናቸው እነዚህ ልጆች የሚመደቡባቸው ዩኒቨርሲቲዎች የተለዩ ምክንያቱም ልዩ እንክብካቤ የሚገባቸው የሀገር ሀብት ናቸው የሀገር ጸጋ ናቸው ስለዚህ የተለየ ዩኒቨርሲቲ ማመቻቸት አለብን ያው ዩኒቨርሲቲ ከዩኒቨርሲቲ መበላለጥ ያለ ነው ምንም ይሄ እንትናን አንዱን ከፍ አንዱን ዝቅ ለማድረግ አይደለም አዲስ ዩኒቨርሲቲ የሚማርና የሆነ ዞን ላይ ያለ ምንም ሪሶርስ የሌለበት ዩኒቨርሲቲ ላይ የሚማር ተማሪ እኩል አይደለም
ስለዚህ እነዚህ ልጆች ለምሳሌ ወደ እነዚህ አይነት ዩኒቨርሲቲዎች ቢሄዱ ብክነት ነው። ስለዚህ የተሻለ ዩኒቨርሲቲ አግኝተው ለሀገሪቱ የተሻለ አቅም መሆን አለባቸው ሚል ሳቢ አለ። እንግዲህ አሁን ባለንበት ሁኔታ ባለፉት 3 አመታት ምንም ማድረግ አልቻልንም። ያው እንደ መንግስትም ትልቅ አጀንዳ ነው። ለምን የተለየ ጭንቅላት ነው ያለው እነዚህ ልጆች ላ በደም መጠቀም አለብን ማባከን የለባቸው ማንኛውም ኦርዲናሪ ዩኒቨርሲቲ ገብተው እንዲባክኑ አንፈልግም ምርጥ ዩኒቨርሲቲዎች ገብተው መማር አለባቸው ሚል ሳቢ ነበር። ብንችል ውጭ ሀገር ይሄዱ እየተማሩ እንዲመጡ ካልቻልን ግን ሀገር ውስጥ ደነሱም ይመጥን ልክ አሁን 5 ኪሎ ፕራውድሊ 5 ኪሎ ሳይንስና ቴክኖሎጂ እንደምንለው ወይም ባህር ዳር መቀሌ ዩኒቨርሲቲ እንዲያል እንደምንዘረዝራቸው የሳይንስና ቴክኖሎጂ ጠንካራ ቀም ያለባቸው አዳማ አዲስ አበባ ሳይንስና ቴክኖሎጂ እንዲላይ እንዲማሩ የማድረግ ሳቢ ነበር። አይ ይሄንም ትምህርት ሚኒስተር በሰጠና አቅጣጫ መሰረት ልጆቹ በሚፈልጉት በማንኛውም ዩኒቨርሲቲ ገብተው መማር እንደሚችሉ በተለይ ሳይንስና ቴክኖሎጂ ትምህርቶችን ከፈለጉ ለዛ ብለን ስለሆነ ምናለማቸው የፈለጉት ዩኒቨርሲቲ እንዲማሩ እድሉ ተሰጥቷቸዋል። አይ ያንን እየተገበርን ያለ ነው። ባህር ዳር ከፈለጉ ባህር ዳር ይገባሉ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከፈለጉ እንደዚሁ 5 ኪሎ አዲስ አበባ ዩኒቨርሲቲ ከፈለጉ በፈለጉት ዩኒቨርሲቲ ገብተው እንዲማሩ ውጤት እስካመጡ ድረስ ጥሩ ውጤት እስካመጡ ድረስ የሳይንስ ልሂቁ ነው ለመበልጸግ ቅዱና ፍላጎቱና አቅሙ እስካላቸው ድረስ ያን ድል አይ ቲንክ መንግስትም ጓሄድ ብሎ በዛ ደረጃ ያስቀጠልናቸው ነው ያለ ነው በሚፈልጉት ትምህርት እንዲማሩና ለሀገራቸው ትልቅ ሀብት እንዲሆኑ የማድረግ ስራ እየሰራና የሚቀጥሉት የኛ ተናናሾች ተፈታኞች የኛን ውጤት ስቴም ሙሉ ማለፉ እነሱን ኢንስፓየር ያረጋቸዋል፣ በደም እንዲተጉ ያረጋቸዋል። ይሄ ደግሞ እነሱም የተሻለ ውጤት እንዲያውም ከኛም የበለጠ ውጤት እንዲያመጡ ያረጋቸዋል ማለት ነው። ይሄ ደግሞ ለነሱ ትልቅ የሆነ ምንድነው ይረዳቸዋል፣ ያነሳሳቸዋል ትልቅ እንዲሰሩ። ምክንያቱም ኢፍ ዩ ድሪም ቢግ ዩ ጌት ቢግ ማለት ነው። ወደፊት ምንድን ነው አላማሽ? ወደፊት አለማ ያው ለጊዜው ጎል የነበረው ከዚህ ዩኒቨርሲቲ ትልቅ ውጤት ማምጣት ነበር። ውጤት አመጡ። ከዛ በኋላ የተለያዩ ስኮላርሺፖች ሞክሮ በተቻለ አቅም በኢንጂነሪንግ ብገባ አይከፋኝም ስኮላርሺፖች ሞክሬ እና ደግሞ እዛ ሂጂ ብዙ እንትን እውቀት ገብተ አውቀህ ደግሞ አገርህን መጥቀም አለብህና ተመልሶ የተሻለ ነገር እንዲያገኝ አገሬ እንድጠቀም ማድረጋለሁ ብዬ አስባለሁ። እንደምናውቀው የስቲም ሴንተራችን ያለፉት ከዚህ በፊት ያለፉት 2 አመታቶች ላይ ሁሉንም ተማሪዎችን አሳልፏል። ይሄም ደግሞ እኛ ጋር የተሻለ መነሳሳት ፈጥሮብናል። እኛ ጋር ይሄ ነገር ተነሳሽነት ስሜት ፈጥሮብናል ማለት እኛም እንደነሱ በሶስተኛው አመት የተሻለ ውጤት አመጣን እንድናልፍ ማለት ነው። እኔም ደግሞ ከእንደነሱ የተሻለ ውጤት ለማምጣት እንድችል እንዲሁ እየተዘጋጀሁ እገኛለሁ። ስለዚህ የተሻለን ያክል እያነበብን እንገኛለን። አሁን ደግሞ እንደተባለው ግንቦት ላይ የምንፈታ ነው እና ከዚህ ጋር ተያይዞም መምህራኖችም እኛ ተማሪዎችም ያቅለን አቅም ሁሉ ተጠቅመን የተሻለ ውጤት ለማስመዝገብ ከባለፈው አመት ካሳለፍናቸው ጊዜያት ተምረን የተሻለ ውጤት ለማስመዝገብ እየሞከርን ነው ማለት ነው። ትምህርት ከጀመረ 2 ሳምንት ሆኖናል። ግን 2 ሳምንት የሆነን አይመስልም ማለት ብዙ ነገሮችን ካቨር እያደረግን ነው ወይም እያካለልን ነው እና አሁን በተቻለን አቅም በእነሱ ቅዳሜ እኛን ቲቶር እየሰጡን ነው ማለት ጀምረዋል። ማለትም እኛን በተሻለ ፍጥነት ብዙ ነገሮችን እንድንይዝ እነሱ የተሻላቸውን እያደረጉ ነው። እኛ ደግሞ ተማሪዎች በጋራም የሆነ በግል እያነበብን እንገኛለን ማለት ነው። ሰዓትን በአግባቡ መጠቀሜና እንዲሁም ደግሞ ትምህርቴ ላይ በጣም በማተኮሬ እዚህ ቦታ ላይ መገኘት ችያለሁ። እንዲሁም ደግሞ ለ12ኛ ክፍልም የተሻለ ውጤት ለማምጣት አስባለሁ። ሁሉም ነገር የሚሆነው ከእግዚአብሔር ጋር ነው። ከፈጣሪ ቀጥሎ እግዚአብሔር ሰላም ያድርገውና በተቻለ መጠን እኛ የተሻለን ጥረት እያደረግን እንገኛለን። እኔ እዚህ ጋር ተገኘው እንጂ በጣም ብዙ ተማሪዎች እያነበቡ ይገኛሉ። ወይም ኦልሞስት እያነበቡ ማለት በዝግጅት ላይ ናቸው። ስለዚህ እኔ እንግዲህ ቃል እንገባለን እንላለን የተሻለ ውጤት ለማምጣት። ስለዚህ ለተነሳሽነቱ አንደኛ አናውንስ እናደርጋለን፣ ሁለተኛ ያውቋቸዋል ልጆቹ ስለሚተዋወቁ ማን ምን ያህል እንዳመጣ አሁን ያውቃሉ ልጆቹ። ስለዚህ ያው እነኚህ እየገፋፋችሁ እንትን እያደረጉ ነው የሚሄዱ።
ጥሩ ውጤትም ሲያመጡ ደግሞ የፈለጉበት ቦታ መግባት መድረስ እንደሚችል ያቆታልና ልጆቹ አይ ቲንክ ፕላንድ ይሆኑ ፕላን ያላቸው የራሳቸው እቅድ ያላቸው ልጆች ናቸው ነገ እንዲሆን ያለው የሚሉ ልጆች ናቸው ያላቸው ስለዚህ ይሄ ትልቅ ነገር ነው የራሳቸው ዴስቲኔሽን የሚያቁ ዴስቲኔሽን ነው መድረስበት ይሄ ነው የሚሉ ልጆች ስላሉ አይ ቲንክ ገብተው ዩኒቨርሲቲ እንኳን የሚወዛገቡበት እንትን የለም የሚማሩት ነገር ያቃሉ የሚሆን የሚፈልጉት ያቃሉና ልጆቹ የተሻለ ተመናሳሽነት አላቸው ሃርድ ወርከርም ናቸው ባይ ዘ ወይ ፕሮግራሙም የሚምለየው ሌላው 40 ደቂቃ ነው የሚማሩት እኛ ጋር 1 ሰዓት ነው አንድ ፕሮግራም አንድ ፒሪየድ 1 ሰዓት ነው ስለዚህ ኦልሞስት ዩኒቨርሲቲው ሪፕሊካ ነው ማለት ወይ ዩኒቨርሲቲው ግልባጭ ነው ማለት ይቻላልና ያው ይሄ የበለጠ እንትን ያደርጋል አሁን እኛም እናስበው ውጤቶቹ ከዚህ የተሻሉ እንዲሆኑ ነው እንደውም እንትና ብዙ ማሳለፍ ብቻ ሳይሆን ቶፕ እንትን እንዲሆኑ ማድረግ ያው ስራ ይበዛባቸዋል እንደነገርኳችሁ ፕሮጀክቱ ምንም ላይ እንዲሳተፉ እናደርጋቸዋለን እኛ የምንፈልገው ሳይንቲስት ማውጣት ነው ዝም ብሎ ዩኒቨርሲቲ የሚገባ ተማሪ ብቻ አይደለም የምንፈልገውና በዛም ስለሆነ ኦል ሳይድድ ሆነው እንዲሄዱ ስለምንፈልግ ፕሮጀክቱም ላይ እንዲሳተፉ ሌሎች አክቲቪቲዎችም ላይ እንዲሳተፉ ስለምንፈልግ እስካሁን ውጤቱም ላይ ብዙ ፎከስ አናደርግም ነበር ያው እንደሚያልፉና ቃልን ግን ያኛው ቶፕ የሆነ ውጤት ማምጣቱ ሳይሆን እኛ ራሳችን እየቻሉ ነገ ከነጎዲያ መፍጠር የሚችሉ ኢኖቬቲቭ የሆኑ ልጆች ማውጣት ስለመሆነ ከዛም አቋያ ጎል ለጎን ይዘውት ይሄዱ ነው ትልልቅ ፕሮግራም ትልልቅ አጀንዳ ትልልቅ ፕሮጀክት አይዲያ ያላቸው ልጆች ነው ያሉት እዚህ ጋርና ያው ፕሮጀክት እንግዲህ ለወደፊቱን ጋብዛችኋለን ታያችኋላችሁ ፕሮጀክት ሲቀርብ ማለት ነው እነስ ለመናገር አሁን 50 ተማሪዎችን እዚህ አልመተን ለኢትዮጵያ ችግር እንደፍናልን ሚል እንትን የለንምና ኢሚዲየትሊ እዚህ ጋር ጥሩ ተመክሮ እንዳየን ያደረግነው አገራዊ እናርገው ነው ከዛም በወቅቱ የነበረው ሳይንስና ከፍተኛ ትምህርት ሚኒስተር አሁን ወደ ትምህርት ሚኒስተር ስለታጠፈ ነው እንዳጀንዳ አድርገን አገራዊ ጉባኤዎችን አካሄደን ኢቭን የአፍሪካ ዩኒየን ራሱ ትልቅ ኢንተረስትም ስለነበራቸው ፋይናንሻሊም ሰፖርት አድርገን ጥሩ ውይይቶችን አካሄደን ዶክመንቶችን ማዘጋጀተን አገራዊ እናርገው መስፋት አለባቸው እንደነዚህ አይነት እድሎች ስለዚህ ሁሉም ዩኒቨርሲቲዎች መደበኛ ስራቸው ልክ ተማሪ ተቀበለ እንደምናስመርቀው እንደዛው ስቴም ሴንተሮችን መደበኛ የዩኒቨርሲቲዎቹ አካል አድርገው እንዲሄዱ ለማድረግ ናሽናል ፍሬምወርክ አዘጋጅተን ለዚህም ባህር ዳር ዩኒቨርሲቲ ነው መሪነቱን ወስዶ የነበረው እኔም እዛ ላይ እንደ ሰብሳቢ ሆኜ በጣም በርካታ ስራዎችን ሰርተናል ናሽናል ፍሬምወርክ አዘጋጅተን ማዕከላት እንዴት እናስፋ ያሉትን ማዕከላት እንዴት እናጠናክር ሚል በጣም በርካታ ስራዎች ሚኒስተር መስሪያ ቤቱ ይዞ ያስቀጠለ ነበር ያው ባለፉት 3 አመታት በመናቀው ጉዳይ የፈለግነው ነው ያክል ሜዳ አልቻልንም አሁን ያ መቀጠል አለበት እስከዛው ግን እኛም እንደ ባህር ዳር ዩኒቨርሲቲ ስቴም ሴንተር አጋዦችንም እንፈልገው ቢያንስ እዚህ ያለንን ሀብት እንኳን ለምሳሌ ሄደን ህንጻ መገንባት ባንችል የዚህ አይነት ማዕከል ያለው ፋሲሊቲ ማቋቋም ባንችል እዚህ ያለውን በማንቀሳቀስ የተወሰኑ ዞኖች ላይ ወረዳዎች ላይ ማሳየት ማስተማር ስራው ዘይር እንኳን ባናስተምር የተወሰኑ ቀናትን ወስነን ብናሳይ ያው ሳይንስ ፓሽን ነው ልጆች እዛ ጋር የሚሰራውን ስራ ቢያዩ ፊዚክስ ማለት ምንድነው በጨለማ ነው ሁሌ መንጠለው እኔ በጋዳኒ ጀርመን ነው የተማርኩትና ጀርመን ፊዚክስ የተማርኩበትንና እዚህ ኢትዮጵያ የመጀመሪያ ዲግሪን ስማር የተማርኩትን ፊዚክስ አነጻጽረው ይገርመኛል ምክንያቱም ከዛ ሳይንሱን ነው ቢሃይንድ በቃ ዝም ብሎ ወረቀት ላይ የተጻፈውን መጻፍ ላይ ያለውን ሳይሆን በህይወታችን ውስጥ ምን ማለት ነው ፊዚክስ በእኔ ህይወትስ ኬሚስትሪ ምንድነው በአካባቢዬ ምንድነው ፊዚክስ ያለው አሁን ግንባታ የሚገነባ ሰው ወይም ድልድይ የሚሰራ ሰው የፊዚክስ ዕውቀት የሚያስፈልገው አይመስልም ግን ሳይንሱን ስትማራ ኤግዛክትሊ ምን ያክል ፊዚክስ አንድ ድልድይ ሲሰራ እንደሚያስፈልግ አንድ ህንጻ ሲሰራ ፊዚክስ ዕውቀት ምን ያክል እንደሚያስፈልግ ፕራክቲካሊ ታያለ በታደሉት ሀገራት ስለዚህ ልክ እንደዚህ ልጆቻችንም ቴክኖሎጂ ምንድነው ሳይንስ ምንድነው ምንድነው በእኔ ህይወት ውስጥ ያለው አስተዋጽኦ በአካባቢዬ በማህበረሰቤ በአገሬ የሚለውን እንዲያውቁ ሞባይል ላብራቶሪዎችን ወይም ተንቀሳቃሽ ቤተሙከራዎችን እንዲኖርም ፈልግ ነበር ኢቭን አዲስ አበባ እንደምንም ታግለን አስሞክረን ነበር በዚሁ በሚስተር ማርክ ጌልፋንድ ሰፖርት አድርጎ ስቴም ፓወር የሚባለው የነሱ ድርጅት
በነዚህ ማዕከላት ለማስፋፋት ጅማሮ ነበሩ። አይ ቲንክ አንድ 3 መኪኖች FSR መኪኖችን ሞዲፋይ አድርገው ሞባይል ላብራቶሪ ሆኖ ውስጣቸው ኤሌክትሪክ ሲስተም ያላቸው በተለይ ይሄ ድራይ ኬሚስትሪ ምንላቸው ድራይ ሳይንስ ምንላቸው ነው ውሃ ነክ ያለው ውሃ ብዙ ጊዜ ማኔጅመንቱም ከዌስት ጋር ስለሚያስቸግር እነዚህ አይነት ስራዎችን ለመስራት እቅድ ነበርና በአንዳንድ ዩኒቨርሲቲ ነው ይሄንን ኢቭን ኢኒሼቲቭን ወስደን ሞባይል ላብራቶሪዎች ያስፈልጋሉ ወረዳ ድረስ ዞን ድረስ ይሄን ልጆችን ማሳየት ማስተማር መምራን ፓሽን እንዲኖራቸው ማድረግ አለብን ስለዚህ እንዲያስቡ ስለዚህ እንዲያመሰለስሉ ማድረግ አለብን የሚል ሳብ ያለ አይ ቲንክ እኔ አሁንም ህንጻ መስራት ያስፈልጋል መሰረት ልማት ያስፈልጋል እስከዛው ድረስ ግን አይ ቲንክ በርካታ ዩኒቨርሲቲዎች አሉን በየአካባቢዎቻችን ከዞኖቻችን ተነስተን እስከ ወረዳዎቻችን ዩኒቨርሲቲ ውስጥ ያለውን ሀብት በእነዚህ ባልኳቸው ሞዳሊቲዎች እኔ መኪና በሚፈልገው ሞዲፋይ በማድረግ የቤተ ሙከራ ግባቶችን ይዘን በመንቀሳቀስ ልጆችንም መምራንንም በእናሳተፋቸው ለሳይንስና ለቴክኖሎጂ ያላቸው ቅርበት በዛው ልክ ይጨምራል። ባው ቁጥር ይጠይቃሉ በጠየቁ ቁጥር ያውቃሉ ለችግሮቻችን መፍትሄ ይሰጣሉ። ዳትስ ዋይ አሁን ተማሪዎቻችን ወደቁ ትምህርት ወደቀ ምን እንለውኮ ዝም ብለን ብላ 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 እንላቸዋለን እነሱም ብላ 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 ብለው ይመጣሉ ዩኒቨርሲቲም ብላ ብላ ብለው ይወጣሉ ወደ ስራም ሲሄዱ ብላ ብላ ብለው ይሰራሉ። ከአቱም ብዙዎች የሚያስተናግዱን እኛ ያስተማርናቸው ተማሪዎች ነው እኛ ወጣቶች ናቸው። ስለዚህ እታች ጀምሮ በሁሉም ኃላፊነት ወስዶ ይሄ የኔ ግዴታ ነው ይሄን ሰው ማብቃት አለብኝ ብሎ እስከሰራ ድረስ ለውጥ ልናመጣ እንችላለን። ለዚህ ደግሞ ሁላችንም መረባረባለን ብዬ ነውና መስፋት አለብን። አሁን እኛ 50 ተማሪዎችን ስለያዝን ወይም 40 ተማሪዎችን ስለያዝን ልንኮራ አይገባም። በቃ ጀምረናል። እነዚህን ተሞክሮዎች ግን ማስፋት አለብን። ባለ ድርሻ አካላት እኔ አንዳንድ ይገርመኛል አሁን ውጭ ሀገር ስንሄድ ትምህርት ላይ ምርምር ላይ ኢንቨስት የሚያደርገው ባለሀብቱ ነው። ለምን? ነገ ለሱ ሀብት መበልጸግ ማድረግ ያ እውቀት መልሶ እንደሚጠቅመው ስለሚያውቅ። እኛ ጋር የበሰለ ተዘጋጅቶ የተገኘ ምሁር ካልሆነ በስተቀር ነገ ተስፋ ይሆነኛል የሚለው ምሁር ላይ ኢንቨስት የሚያደርገው ምሁር የለም። አይተናል። አሁን እኛ ስቴም ሴንተር ላይ እኮ የሚገርም ቴክኖሎጂዎች ተፈበረኩ፣ ግን ማን ያስፋቸው? እኛ ዩኒቨርሲቲ ነን፣ ማሳደግ አንችልም። የግል ባለሀብት ነው ሊያግዘንም እነዛን ልጆች ኢንኩቤት በማድረግ የሚገርም እኮ ቴክኖሎጂ አሁን በጤና በለው በግብርና በለው በሃውስሆልድ ሌቭል አሁን እናቶቻችን ሊጥ ማብቃት ጋር ተያይዞ አረቄ ማውጣት ጋር ተያይዞ በጣም የሚገርም ቴክኖሎጂዎች ያወጣሉ ልጆች። ግን እነዛን ማሳደግ የምንችለው የፕራይቬት ዊንጉም አብሮ ቢያግዘን ነው። ዩኒቨርሲቲዎች እውቀትን ቴክኖሎጂዎችን ማመንጨት ማፍለቅ ነው የሚጠበቅበት። ወደ ማሳደጉ ወደ ማበልጸጉ ላይ ግን በጣም ትልቅ ችግር ነው ያለ። ልክ እንደዛው ትምህርትም ላይ ኢንቨስት ማድረግ ያስፈልጋል። ትምህርት ላይ እኛ ጋር ደግሞ ትምህርት ላይ ኢንቨስት የሚያደርገው መንግስትና መንግስት ብቻ ነው ብለን የምናምን ሰዎች ነን። ይህን ስቴም ማዕከል መንግስት አይደለም የሰራልን፣ አንድ ኢንዲቪጁዋል አንድ ሰው ነው። እንግዲህ በዛን ጊዜ 13 ሚሊዮን ነው የፈጀው። ምናልባት አሁን ከ300 ከ400 ሚሊዮን በላይ ሊፈጅ ይችላል በአሁን ባለው ገበያ። በዛን ጊዜ ግን 13 ሚሊዮን ዘሆን ቤተሙከራውንም ህንፃውንም ዘሆን ፋሲሊቲ 13 ሚሊዮን ነው ከግለሰብ ለባህር ዳር ዩኒቨርሲቲና ለባህር ዳር ማህበረሰብ የተበረከተ አንድ ኢንዲቪጁዋል የቢዝነስ ሰው። የትኛው ኢትዮጵያዊ ነው ይህን የሚያደርገው? ዊ ሃቭ ቱ ኩዌስችን። ውጭ ሀገር ይሄ ነው። የግል ባለሀብቱ ትምህርት ላይ ኢንቨስት ያደርጋል። ለምን? ነገ ከዛ የወጣው ለሱ ቢዝነስ አስተዋጽኦ እንዳለው ስለሚያምን። እኛ ጋር ግን የበሰለ ካገኘ ላችን እንቀጥፋለን፣ በቃ ሌላ የሚበስል አናዘጋጅም። እና ይሄ መስፋት አለበት። ተመልካቾቻችን፣ አሁን የምገኘው በዚህ በባህር ዳር ዩኒቨርሲቲ ስቲም ኢንኩቤሽን ሴንተር የላብራቶሪ የባዮሎጂ ላብራቶሪ ክፍል ውስጥ ነው። እንግዲህ እንደምታዩት ላብራቶሪው ሙሉ ማለት እንችላለን በጣም የተሟላ ዘመናዊ ላብራቶሪ ነው ያላችን የባህር ዳር ዩኒቨርሲቲ ስቲም ኢንኩቤሽን ሴንተር። በተለይ በሀገራችን ከጊዜ ወደ ጊዜ የትምህርት እድገት ላይ የራሱን የሆነ አስተዋጽኦ የራሱን የሆነ አበርክቶ እየተወጣ ይገኛል። እኛም በበረካ መሰናዷችን ባያችሁት መልኩ እንደዚህ አመሰገን ሰለሞን አደላ ፕሮግራሙ ሰላሙን በማዘጋጀት እስካሁን ሰዓት ድረስ አብሬያችሁ ቆየው። ስመላለ ምህረት በካሜራ በኩል አብሮ የነበረ ባያችሁት ነገር እንግዲህ እናንተም የባህር ዳር ስቲም ሴንተርን ወይም የባህር ዳር ስቲም ማዕከልን እንዳመሰገናችሁ ተስፋ እናደርጋለን። ዝግጅታችን በዚህ ይጠናቀቃል። ጤና ይስጥልን።